እውቂያን ፍለጋ ወይም ኮንታክት ትሬሲንግ ና ስዊዝ ኮቪድ አፕ የበሽታውን መተላለፊያ ሰንሰለት ይሰብራሉ የኮሮና ቫይረስ ምርመራ ማድረግ ና እውቅያን ፍለጋ ወይም ኮንታክት ትሬሲንግ በጣም አስፈላጊ የሆኑት ለምንድን ነው ስለ ከመግለጻችን በፊት አንድ ጥሩ ዜና አለኝ በስዊዘርላንድ የኮሮና ቫይረስ ምርመራ ማድረግ በነጻ ሲሆን ወጪው በፌዴራል መንግስት ይሸፈናል የእውቅያ ፍለጋ ማለት በኮሮና ቫይረስ ከተያዙ ሰዎች ጋር ቅርብ ግንኙነት የነበራቸውን በማወቅና በመለየት የአዳዲስ ኢንፌክሽኖችን ሰንሰለቶች ለመከላከል የሚያገለግል ሂደት ነው ስለዚህም የሚከተሉት ማስታወሻዎች መውሰድ ጠቃሚ ነው ህመም ከተሰማውት ወደውኑ ምርመራ ያድርጉ ምንም እንኳን ቀለል ያሉ የህመም ምልክቶች ቢታይቦትም የኮሮና ቫይረስ ማያ ገጽ ወይም ww ቸክ ቢኤg ማይስ ኮሮናቫይረስ በመጠቀም ወይም ከሐኪሞ ጋር በመነጋገር ምርመራ ማድረግ ያስፈልገው እንደሆነ ማወቅ ይገባውታል በዚህም ወቅት ምርመራ ለማድረግ ብቻ ወደ ውጭ ውጡ አለበለዛ ቤትወት ይቆዩ ቫይረስ በሽታ ተጠቂ ከሆኑ ከሌሎች ሰዎች ጋር እንዳይገናኙ ራስዎን ያግልሉ በዚህ ወቅት መንግስት በእርስ ላይ የኮሮና ቫይረስ የህመም ምልክቶች መታየት ከመጀመሩ በፊት ባሉት ሁለት ተከታታይ ቀናት ከእርስ ጋር የቅርብ ግንኙነት የነበራቸውን ሰዎች ለመለየት ይረዳውታል ለዚህም በመቀጠል እነዚያ ሰዎች ምን ማድረግ እንዳለባቸው ይነገራቸዋል ይህም ራሳቸውን ማግለል ምርመራ ማድረግና ተጨማሪ ኢንፌክሽኖችን ለመከላከል ከሌሎች ሰዎች ጋር ያላቸውን የቅርብ ግንኙነት ማስወገድ ነው ማንኛውም ሰው ወደ ራስ ማቆያ በሚገባበት ወቅት በገቢ ማካካሻ ክፍያ ደንብ መሰረት ደሞዝ መቀበሉን ይቀጥላል አንድ ራሱን ያገለለ ሰው ከታመመው ሰው ጋር ከተገናኘ ከአስር ቀናት በኋላ ምንም አይነት የህመም ምልክት ካልታየበት ራሱን ካገለለበት ሊያወጣ ይችላል ስዊዝ ኮቪድፕ ምንድን ነው በካንቶናል መንግስት እየተከናወነ ካለው የውቅያ ፍለጋ ወይም ኮንታክት ትሬሲንግ በተጨማሪ በፌዴራል መንግስት የተዘጋጀው ስዊዝ ኮቪድ አፕ የቫይረሱን ስርጭት ለመስበር ይረዳል ከካንቶናል መንግስት የውቅያ ፍለጋ በተቃራኒው ስዊዝ አፕ በአካል የማናቃቸው ሰዎችን ለማወቅና ለመለየት ያግዛል ስዊዝ አፕ አጠቃቀም በፈቃደኝነት ላይ የተመሰረተ ና ምንም አይነት ወጭ የማያስወጣ ሲሆን ብሉቱዝን በመጠቀም ላለፉት 48 ሰዓታት ውስጥ የነበረውትን ግንኙነት ከማንጋ እንደሆነ ያሳውቃል ስዊዝ ኮቪድ አፕ በአፕል ስቶር ውስጥ ወይም ጎግል አፕል ስቶር ውስጥ ያገኙታል አገልግሎቱ የግለሰቦችን ግላዊ መብትና መረጃ በመጠበቅ ላይ ከፍተኛ ትኩረት የተሰጠው ሲሆን ይህም በማዕከላዊ አገልግሎት ባላቸው ሰርቨሮች ላይ ምንም አይነት ዳታ እንደማይኖር ልብ ሊሉ ይገባል ስዊስ ኮቪድ አፕ እንዴት እንጠቀማለን እንደ መነሻ ኤና ቢ በማለት ሁለት ሰዎችን እንውሰድ ኤና ቢ በአንድ ቦታ ላይ አብረው ተቀምጠው ቆይተው የመጀመሪያው ሰው ኤ ወደ መዝናኛ ቦታ በመሄድ ጓደኞቹንና ሌሎች ሰዎችን ያገኛል ሁለተኛው ሰው ቢ ወደ ቢሮ ይሄዳል በቀጣዩ ቀን የመጀመሪያው ሰው ኤ ቀለል ያለ የኮሮና ቫይረስ የህመም ስሜት ይታይበታል ይህንንም ለማረጋገጥ ምርመራ ያደርጋል ውጤቱም ፖዘቲቭ ከሆነ በመቀጠል የኮሮና ቫይረስ ምርመራ ውጤቱ ፖዘቲቭ የሆነው ግለሰብ የኮሮና ቫይረስ መለያ ቁጥሩን ወይም ኮቪድ ኮድ በስዊዝ ኮቪድ አፕ ውስጥ ይገባል ይህም ማለት ስዊዝ ኮቪድ አፕ ተጠቃሚዎች በእነርሱ አቅራቢያ የነበረ ሰው የኮሮና ቫይረስ ምርመራ ውጤት ፖዘቲቭ እንደሆነ ና ምናልባትም የእነሱ የቫይረሱ ተጠቂ ሊሆኑ እንደሚችሉ ያሳውቃል እነዚህ ማስጠንቀቂ የደረሳቸው ግለሰቦች ወደ መረጃ መስመር ወይም ኢንፎሊን በመደወል የሚነገራቸውን መመሪያ መከተልና ምርመራ ማድረግ ይጠበቅባቸዋል ስለዚህም የምርመራ ወጪ ሙሉ በሙሉ በነፃ መሆኑን ማሳወቅ እንወዳለን ይህንንም በማድረግ ሁላችንም በዙሪያችን ያሉ ሰዎችን እንጠብቅ እንዲሁም አላስፈላጊ ግንኙነቶችን እናቋርጥ እንዲሁም ንጽህናችን የመጠበቅና ማህበራዊ ርቀታችን መጠበቅን አንዘጋ ሁሉንም አቀናጅተን በመጠቀም አዲሱን የኮሮና ቫይረስ ስርጭት ውጤታማ በሆነ መልኩ ተቆጣጠር ነው መቀጠል እንችላለን እርስ የስዊዝ አፕ ተጠቃሚ ነት እንግዳውስ አሁኑኑ ዳውንሎድ በማድረግ እና ተጠቃሚ በመሆን የኮሮና ቫይረስ ስርጭትን ለመስበርና ለመቆጣጠር የበኩለውን ድርሻ ይወጡ